ተመልካቾቻችን እንኳን ለትንሳኤ በዓል ዋዜማ በሰላም አደረሳችሁ። አሁን የምንገኘው እዚህ ቦሌ መድኃኔዓለም ቤተክርስቲያን ነው። የኦርቶዶክስ ክርስትና እምነት ተከታዮች በዚህ በቦሌ መድኃኔዓለም ቤተክርስቲያን ውስጥ የተለያዩ ሃይማኖታዊ ስርዓቶችን እየከወኑ ነው የሚገኙት። ይህ ስርዓት እስከ ንጋት ድረስ የሚቀጥል ነው የሚሆነው። ዛሬ ሌሊት ምን ምን ነገሮች ይከናወናሉ፣ አሁንስ ምን እየተካሄደ ነው የሚለውን ሊነግሩኝ ደግሞ የደብሩ አስተዳዳሪ እንግዳዬ ሆነዋል። አመሰግናለሁ። እንኳን አደረሰ። እንኳን አብሮ አደረሰ። የትንሳኤ በዓል ዋዜማ ላይ ነው የምንገኘው። አሁን እየተከናወነ ያለው ሃይማኖታዊ ስርዓት ምንድን ነው? ከዚህ በኋላ ምን ይቀጥላል? አሁን በራሱ ዋዜማውን ሳይሆን ዋናውን በዓል እያከበርን ነው ያለ ነው። ዛሬ ጌታ ኢየሱስ ክርስቶስ በራሱ ትንሣኤና ሕይወት እኔ ነኝ ብሎ የተናገረ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እነሆ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በሙሉ በየአቅራቢያቸው ሆነው የትንሣኤውን በዓል የምሥራች እየተጠባበቁ ያሉበት ሰዓት ነው። ጌታ ኢየሱስ ክርስቶስ የሚነሳው በመንፈቀ ሌሊት ነው። እንደሚታወቀው ሁሉ ጌታ ኢየሱስ ክርስቶስ ከመወለዱ በፊት የማርያምን ሥጋ ለብሶ ወደ እኛ መጥቶ ከመገለጡ በፊት ቀኑ ጨለማ ሆኖበት ነበረ ዓለም። ጌታ ኢየሱስ ክርስቶስ ደግሞ የተወለደው እንደዚሁ ሌሊት ነው። ሲወለድ ሌሊቱ ብርሃን ሆነ፣ ቀን ሆነ፣ እንደ ቀን ተቆጠረ። በአንጻሩም ጌታ ኢየሱስ ክርስቶስ በሚሰቀልበት ጊዜ ከቀኑ 6 ሰዓት ነበር። ቀኑ ጨልሞ ነበር። ቀኑ ጨልሞ ነበር ግን በሚነሳበት ጊዜ ደግሞ ሌሊቱ እንደሚታወቀው ጨለማ ነው፣ ግን ሌሊቱ ብርሃን ሆነ። አሁን ትንሣኤከ ለእለ አመነ እያልነ ብርሃነ ከፈኑ እያልነ ምንዘምረው ትንሣኤህን ለምናምን ለእኛ ለክርስቲያኖች የትንሣኤ ብርሃንህን ላክልን እያለ ነው። አሁን እየዘመርን ሊቃውንት እየዘመሩ ያለ። ስለዚህ ዛሬ ጌታ ኢየሱስ ክርስቶስ በግርፋት በአይሁዳውያን ጥፊ በአይሁዳውያን ጅራፍ የጠወለገ ሰውነቱ በጲላጦስ አደባባይ የተንገላታ ሕይወቱ ብርሃን ለብሶ ብርሃን ተጎናጽፎ መግነዝ ፍቱልኝ መቃብር ፍቱልኝ ሳይል በፈቃዱ የሞተ የእኛን ሞት የሞተ አምላክ ወልደ አምላክ ኢየሱስ ክርስቶስ በስልጣኑ መቃብርን ድል አድርጎ ሞትን ድል አድርጎ የተነሳበት ቀን ስለሆነ ዛሬ እኛ ክርስቲያኖች ደስ ብሎን የትንሣኤን በዓል እንደምታዩት እያከበርን ነው ያለ ነው። ስለዚህ ዛሬ እኛ ይህን በዓል ስናከብር የትንሣኤውን በዓል ስናከብር አገራችን ኢትዮጵያ በአሁኑ ሰዓት ያለችበት ድንግዝግዝ ያለ ጨልሟል እንዳንል፣ ቀኑ አልጨልምም ግን ድንግዝግዝ ብሎ ሌቦች የበዙበት፣ ዘራፊዎች የበዙበት፣ ቀማኞች የበዙበት፣ ገዳዮች የበዙበት የሚንገላቱ ከቀያቸው ከሰፈራቸው ለቀው የሚንገላቱበት የሚራቡበት ጨለማ ሰዓት ነው ማለት ይቻላል። ስለዚህ ጌታ ኢየሱስ ክርስቶስ ዛሬ ይህንን የትንሣኤን በዓል እንደምናከብር ሁሉ ብርሃንህን ላክልን እያልን እንደምንጸልይ እንደምንዘምን ሁሉ ለሀገራችን ለኢትዮጵያ ብርሃን እንዲህ አበራልን፣ ለታመሙትም ለወደቁትም ትንሣኤን እንዲሰጥልን ለሁሉም ሰላምን እንዲያበዛልን ስለ ሁሉም ነው የምንጸልየው። ስለዚህ ዛሬ እኛ የምንጸልየው ጸሎት የብርሃን አምላክ ብርሃን ተጎናጽፎ የተነሳ የትንሣኤ አምላክ ብርሃኑን ለሀገራችን ለኢትዮጵያ፣ ሰላሙን ለሀገራችን ኢትዮጵያ፣ ፍቅሩን ለሕዝባችን እንዲልክልን ነው እንደዚህ የምንጸልየው። 40ውን ቀኑን በሙሉ ስንጸልይ የከረም ነው ይህንን እንዲሰጠን ነው፣ ብርሃን እንዲሰጠን ነው፣ ሰላምን እንዲያበዛልን፣ ፍቅርን ለሕዝባችን እንዲሰጥልን ነው።
ማጠናቀቂያ የመጨረሻ ዕለት ላይ ነው እና የምንገኘው። ክርስቲያኑ ምዕመኑ ስንት ሰዓት ላይ ወደ ቤት ይመለሳል? ይሄ ስነ ስርዓት በምን መልኩ ነው የሚያበቃው? አሁን የማህሌቱን ስነ ስርዓት እያከናወነ ነው ያለን። ከትንሽ ደቂቃ በኋላ ኪዳን እናደርስና ቅዳሴውን እንቀድሳለን። ቅዳሴውን ቀድሰን ለህዝበ ክርስቲያኑ ስጋውንና ደሙን አቀብለን ከዚያ በኋላ እስከ 8 ሰዓት ተኩል ድረስ ባለው የቅዳሴውን ስርዓት ጨርሰን ህዝቡን እናሰናብታለን ማለት ነው። ህዝቡ በሚሰናበትበት ጊዜ ከሀገራቸው ለተፈናቀሉት፣ ለተሰደዱት ከሚበላው ቀንሶ እንዲያበላ በቤቱ እንዲያስተናግድ ይህንን መመሪያ ስንሰጥ ሰንብተናል። አሁንም ዛሬ የትንሣኤን በዓል ሁላችንም ተጋግዘን ተባብረን በአንድነት ያገኘውን እንድንቋደስ፣ ያዘነውን እንድናጽናና፣ የተከዘውን ጎንበስ ያለውን ቀና እንድናደርገው እንጸልያለን። ለህዝበ ክርስቲያንም እናስተምራለን። እኔም አመሰግናለሁ። አሜን ለሁላችን።